ባለፈው ሳምንት በእኛ ድራማ ግን እኮ ደስታዬ በአዲስ ቀሚስ ነው ተውበሽ መዋል ያለብሽ ባኪኑክስም ብሉ ገንዘብ ማባከን ነው ይቅስም ትሆነ ዘፈኑን ስማ አይገርም ለእኛ የተመረጠ እኮ ነው የሚመስለው አየለ አንተ እኮ የተከበረ የመምህርነት ሙያን ያጎደፍክ ሰው ነህ ከኔ ጋር ማቁጫት ቆይ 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 ሽብሩ ሌሎቹን ተዋቸው እንዴት አንተ እንኳን አታምነኝም እኔማ በሐሰት የተወነጀልክ መስሎኝ ቆሜልህ ነበር ግሙት ስለ ዘምበን አንቺ ምን ያደረክሽ ነው ይሄ እኮ የኔ ቦታ ነው ተራባክሽ ባሊዱ ነው የታመረሽ በይ ጉድሽን ሳላፈለው ከዚህ ቶሎ ጥርግ ብትይ ይሻልሻል ደፋ ልጆች ደስታ ለአዲስ ልብስ ገንዘብ ማባከን አያስፈልግም እያለች ነው እኔ ግን እሷ ሳታውቅ ልገዛላት ነው የፈለኩት ዋው ደስ ይላል እስቲ ከነዚህ የሚያምረው ምረጡ እማዬ ዛሬ እንጀራ ልሸጥ ገበያ ሄደች እኮ እውነት እማዬ የወሰድኩት እንጀራ በሙሉ ሸጥኩት እንደዚህ ነው በራስ መተማመን ለምለም ትምህርትሽ በመቋረጡ ቅር እንዳለሽ ይገባኛል ሩነሽ እንደ በፊቱ የመጣሽ ትርዳሽ በሷ በኩል ቅር ያለሽን ነገር እንድታስተካክል እኔ ነግራታል እሺ አባይ ያለኔ ፍቃድ ወጥተሽ እንጀራ መሸጥ ጀመርሽ አይደለም ብሩን አምጪ የቱን ብር እንጀራ ሸጠሽ አገኘሽውና እሱንማ ዱቄት አስፈጨውበት አረ አንቺም ባለብር ሆነሽ እኔን ብር ለመከልከል በቃሽ አይደለም ጭጥሬ ካደረቻት ትቆረጠም ማለት ምስቲ አቀብልኝ ጣዱ ሊቀዘቅዝብኝ ነው እሺ ማይ አሰለፈች አንቺ አሰለፈች አቤት ነይስኪ ጠራህን ጋሻው እንጀራ እየጋገርሽ አደረ ምታቀርብልኝ ምን ሁን ብለሽ ነው ወይ የቀዘቀዘው ይሻልሃል ብዬ እኮ ነው አዛኝ ቅቤ አንጓች የእንጀራው ችርቻሮ አጥግቦሽ ነው እንጂ አረ እንደዛ አይደለም እሺ ከትኩሱ ላቅርብልህ እዛው ላንቺ ቢው ወይ ዳይ ምንድን ነው ማዬ እንጀራ መሸጤን ይወደዷል መሰለኝ ለዛ ነው ብለሽ ነው ታዲያ ሌላ ምን አደረኩ ቁርስ ብላ ነው ያልኩት እንዴው በትንሽ በትልቁ ያነጫንጫዋል ይሄው ሸጬ በመጣ ቁጥር ገንዘብ አምጪ ነው እንዴ ማዬ ገንዘቡን ኮሰደው ምኑን ነገር ነው እኔ ሲጨነቀኝ እሱ አይደል እማ ባለ ምግብ ቤቱ አንጀራችንን ወደውታል አይደል አዎ ወይዘሮ ምን ታመርማ አሁንም እኮ ላኪልኝ ብለው በመሰረት ላኩላቸው በቃ ሌሎችን ባለ ምግብ ቤቶችን እናናግራለን አይ የምንጋግራት እንጀራ መቼ ትዳረስና ባተረፍ ነው ዱቄት እየጨመረን ቀስ በቀስ እናሳድገዋለን እስኪ ይሁን በይ እንዳይረፍድብሽ ሂጂ እሺ በቃ ቻው እማዬ ሰላም ቁሽሽ እኔ አይደለም ብቻ ቀኑብሽ ናት ከጣሌ ነሰነሰች ውሸታም ራስን አይቁሽሽኩ ወቀኑብሽ ታሳባለሽ ካፈለክ ቀኑብሽን ጠይቃት አንተ አንስ ከዳስ ጀድስ ወጣት ያበላሸችው አውቀ ራስን ያስገባት እናንተ ሰዓት እኮ ደርሷል ዳንኤል ስካውን ጠርጋል ጨርስከው ጨርሼ ነበር ይሄ ከንዴ ነው አቀኑብሽን አስገብቶ ያቆሸሸብኝ እናንተ ልጆች ለምለም ተዘጋጅታችኋል? የትምህርት ሰዓት እኮ እየደረሰባችሁ ነው። አዎ አባዬ ተዘጋጅተናል። እንዴት ነው ትምህርቱ? ጥሩ ነው። ጓደኞቼ እየረዱኝ ነው። ዳይሬክተር ሰብለ ማስተማሪዎቹ እንዲያግዙኝ ነግራልኛለች። ታዲያ ከትምህርቱ ጋር የቤቱንም ስራ እንዳታስተጓጉ እሺ? እሺ አባዬ። ዳንኤልና ክንዴም እኮ እያገዙኝ ነው።
ደህና አደራችሁ። እንደምን አደርሽ ትሩነሽ? ልጆች ቁርሳችሁን በደንብ በላችሁ? አዎ በልተዋል። ጎሽ ስትመለሱ ደግሞ ቆንጆ ምግብ አዘጋጅቼ ነው መጣበቃችሁ። እሺ እንደውል ጊዜ የሚጣፍጥ አዎ ክንድዬ ኑን ይድ እንዳይረፍድብኝ። ደህና አላችሁ? ደህና ዋሉ። ደህና ዋሉ። ለምለም እንደ ድሮ እኮ ዘፈን አዘፍኝልን። እስኪ ዛሬ ደስ የሚል ዘፈን ዘፈኝልን። እሺ ታዲያ ሳቤቶቼ እናና ዘመዴ ፍቅር መስጠት ማለት እንዴ አይደለም እንዴ? በጣም ደስ ይላል ድሆኑ ቀርቦ ከተረዳ ሰው ሰው መሃሉ ነው አይሁን መንገዳ ሰው ሰው መሃሉ ነው አይሁን መንገዳ ዘመዴ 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 ስሙና አንተ ማንቲ እሙ ስለነት ቸር ሄኖክ ሰርግ ምን እንደሚያሳስበኝ ታውቃላችሁ? እንዴ ሚላት አንቺን ደግሞ ምንድነው የሚያሳስብሽ? እሷ ሌላ ምን ያሳስባታል? ማን ጸጉሬ ሊሰራይ ነው? ታሳቀል እሙ ደግሞ ትስቂለታለች። እንደውም አላወራ በእናትሽ ሚላት ይሄ ንገሪ ማለት ሊሞዚኔት ያገኛሉ ብዬ ነው። ምንድነው ደግሞ ሊሞዚን? የቤት እንስሳ ልበል ወይስ የዱር አራዊት? አረጅሙ የሙሽራ መኪና ነው። በተገኘው መኪና ይሄዳሉ። እንዲያውም ለምለምና ሳራ መጡ። ከእናንተ ጋር ከማውራ ከእነሱ ጋር ባውራ ይሻላል። ሚላት እንዴት ናችሁ? እናት እንዴት ናችሁ? እንኳን መጣችሁልኝ። ከእነዚህ ሞዛዞች ነው የገላገላችሁ። እንዲህ ሚላት የረፈደብኝ መስሎኝ ስሮት ሳሪዬን ሳገኛት ነው የተረጋጋሁት። አረ ሚሚን ይወጥ እንደ ተከተል ያንተ ለጠለችውን ይወጥ። ትኩስ ሻይ ቡና ለንቃ ለጤና ጀለሶች አንቺ ጉደኛ የሆንሽ ልጅ ተከተልን ተንቀሳቃሽ የማስታወቂያ ሰሌዳ አደረግሻል። ሰርታ ይብላ ብዬ ነው ባክ። ጥሩ ዘዴ ነው። መጣሁ ለአባባ ቡና ልቅዳላችሁ። እሺ አባባ ትኩስ ቡና ይዤ ከች ብያለሁ። ጎሽ የኔ ልጅ አንድ ሴት ጠዋት ቡና ይዛ መታ ነበር ደንበኛ አለችን ብዬ መለስኳል። ማናት እሷ ደግሞ? ማል በልሽ ልጅ ስሟን የታውቂው እንዴ? ደንበኞች ልት መጣ ነው እንዴ? አንቺ ብቻ አጅሽ አይለወጥ እንጂ ማንንም ደንበኛሽን አይነጥቅሽም። ያዙ አባባ። እሺ ሰይ ግሩም ቡና ነው ልጅ። አመሰግናለሁ አባባ። በቃ ሲኒውን በኋላ ወስደዋለሁ። ጀረሶች አንዲት ወጋሚ ሴት አለች አሉ። በእናታችሁ ሰዓት ቀድማ የሌሎች ደንበኞች ጋር ልድረስ። ቻው በቃ ቻው። ደህና ረፈዱ ወይዘሮ ምንታምር? እንዴት ነሽ አሰለፈች? ደህና። ቦሽ ቀሪውን እንጀራ ይዘሽ መጣሽ? አዎ። በጥሩ ሰዓት ደረሽልኝ። ጠዋት እኮ የደረሰልኝን ነበር የላኩት። መቼም ደንበኞቼ እንጀራሽን በጣም ነው የወደዱት። በቋሚነት ልታቀርቢልኝ ትቻለሽ? አዎ እችላለሁ። ታዲያ እጅሽ እንዳይለወጥ። እሺ። ሌላ ዋናው ነገር ደግሞ በሰዓቱ ማድረስሽ ነው። እሺ አደርሳለሁ። ፊስ ነው ግርምሽ። ሚሚ እንዴት ነሽ? ፏላ አረገ አሪፍ ቡና ይንጂ መጥቻለሁ። እኔማ የሆነች ሴት መጣ ጠጣው። እንዴ ያቺ ወጋሚ አንተ ጋር መታለች ማለት ነው? እና ገዛት። ስኳር ስትገዛኝ ጊዜ አንድ ሲኒ ጠጣው። አቦ ግርማ ልክ አይደለምሽ። አይዞሽ ሚሚ ያንቺንም እኮ መጠጣት አይቀርም። ቢሆንም ፊት ልሰጣት አይገባል። እንዴ እሷ እኮ አላማ እኔን ከገበያ ማስወጣት ነው። ሚሚ ንግድ ውስጥ መፎካከር ያለ ነው። ሁሌም እንዴት በልጠሽ መገኘት እንዳለብሽ ነው ማሰብ ያለብሽ።
እንዲያውም አንተ ቡናውን መቅመስ አሪፍ ነው እስኪ ከኔና ከሷ የማን እንደሚጣፍጥ ሳትደብቅ ነገር ይሄ እንካ ሚሚ ያንቺም ግሩም ግን እውነት ለመናገር ጣሙ እሷ ይበልጥ ወንሳኛለሽ ማለት ነው አይዞሽ ሚሚ ምን ማድረግ እንዳለብሽ ብቻ አስብ እሺ በልቶ ና ተከተል እንዴት ነሽ ምስራቅ ደስታ እንዴት ነሽ ዛሬ ከየት ተገኘሽ ለሰርግ የሚሆን ቀሚስ ፍለጋ ነው የመጣው ልታገቢ ነው አዎ ምስራቅ ደስ ሲል ደሞ ለሰርጉ እንዳትረሺኝ አራርሳ ምጣራሻለሁ በይ ምርጭ ይሄ ቆንጆ ቆንጆ ቀሚስ አለልሽ እሺ እኔማ ባለኝ ወላለሁ ብዬ ነበር እጮኛዬ ግን አዲስ መሆን አለበት ስላለኝ ላስደስተው ብዬ ነው እንዴ ለሰርግሽማ አዲስ ቀሚስ ነው መልበስ ያለብሽ በይ ከነዚህ መካከል ምረጭ እሺ አቶ ፍቃዱ ዛሬ እርስዎና ሳራን ቢሮ እንድትገኙ ያደረኩት የትምህርት ቢሮ ባየለ ላይ ያሳለፈውን የመጨረሻ ውሳኔ ስላደረሰ ነው ምን ተባለ ትምህርት ቢሮ ኮሚቴ ላከውን የውሳኔ ሐሳብ ከመረመረ በኋላ ውሳኔውን አጽድቋል እና ምንድነው ውሳኔው አየለ በሳራ ላይ ባደረሰው ጥፋት ከሥራው ተባሯል ጎሽ ይሄ ነው ፍትህ ማለት የኔ ልጅ ዛሬማ ማልቀስ የለም አባዬ ደስ ብሎኝ እኮ ነው ሳራ ከሁሉም በላይ ችግሩን ፊት ለፊት ተጋፍጠሽ ከተማሪዎችና ካስተማሪዎች የሚደርስብሽን ሽሙጥና ዘለፋ ተቋቁመሽ ለውጤት በመብቃትሽ በጣም ኮርቼብሻለሁ በጣም አመሰግናለሁ ዳይሬክተር ሰብለ ልጄ ችግር የገጠማት እኮ ትምህርት ቤት ውስጥ ብቻ አልነበረም እኔም ይሄን የማይረባ ግፈኛ ሰው አምኛ አንገላትቻታለሁ አቶ ፍቃዱ ትምህርት ቤቱን በዚህ ጉዳይ ብዙ ተፈትኗል ሳራ ዛሬ ለዚህ ውጤት በመብቃትሽ አንገትሽን ቀና አድርገሽ ልትሄጂ ይገባል ሳርዬ ኮርቼብሻለሁ እሺ አባዬ አቶ ፍቃዱ እርስዎም ቢሆኑ ሊመሰገኑ ይገባል የሳራን ችግር ተረድተው ከጎኗ ሆኖ ለዚህ መብቃቶ ትልቅ ስኬት ነው እናንተም ጉዳዩ ምላሽ እንዲያገኝ ላደረጋችሁልኝ ታላቅ ሥራ ከፍተኛ ምስጋና እናቀርባለሁ አመሰግናለሁ አቶ ፍቃዱ ሰላም ዋ እሺ ደህና ይዋሉ በጣም ነው ያማረብሽ በልክ የተሰፋ እኮ ነው የሚመስለው በቃ እወስደዋለሁ በሁለት ሳምንት ይደርስልሻል ለዛሬ ሳምንት ነው እኔ የምፈልገው ወይ ታዲያ ሌላ ምረጫ ይሄማ ከፍለውበት እንዲዘመዘምላቸው ነው የተውት ቀልቤን የገዛው ይሄ ነዋ እና ምን አባቴ ላርግሽ በቃ ያለኝን ለብሼ እውላለሁ ወይ ግን ተከታ የሷውና ከኔ በምን ተሽሎን የተወደደው የሚገርም የኔ እናት የምታፈላውን ቡና የሰፈር ሰው በሞላ ነበር በጉጉት የሚጠብቀው ቆይ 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 እናቴ የምትጠቀምበትን ቅጠል አስታወስኩት እንዴ መሻወድ እሷ ቅጠል እያለች ነው እኔ የምከስረው በቃ ሚስጥሩ ተገኝቷል ተከተ ሴትየዋ ልንቦንሳት ነው ከዚህ በኋላ ከሷ ቀድመን በጠዋት እየዞርን ምርጥ ቡና መቸብቸብ ነው እሺ ደግሞ ገበያ ለመሳብ አሪፍ ግጥም አለ እስኪ ስማኝ ውድዬ ይኸው በሀገር ባህል በሀገራችን ወግ ቄጤማ ጎዝጉዤ የጣኑ ቦግ ቦግ አቦል ቶና ብዬ ደግሞ እስከ በረካ አስተናግዳለሁ ጥም እስከሚረካ እንዴት ነው ውድዬ ታጥቦ የተቀሸረ አንደኛ ደረጃ ይህ ነው የእኔ ግብዣ ድካም ማስወገጃ ከአትክልቴ ስፍራ ነውና ቅመሙ የትም አይገኝም ቡናዬ ጣዕሙ በፍጹም አይገኝም አርቡቺ በሚስጥር ያዝኩት የአገር ቤት ቅመም ነው ይህን ልዩ ቃና ኑና እናጣጥመው በየቀኑ አውደ ዓመት በየቀኑ በዓል ከሳቅ ጨዋታ ጋር አሪፍ ቡና ይቀዳል ኑና ቡና ጠጡ ከቁርስም ይቅመሱ መሀል ላይ መክፈሏን ብቻ እንዳትረሱ ያ እንግዲህ ስራ አይደል እላቸው ነው ብቻ ይፈቃ ማዝናናት ነው አርፈ
ዳይሬክተር ሰብለ አሁን መጀመር እንችላለን። እሺ የተከበራችሁ መምህራና ያስተዳደር ሰራተኞች ጥሪን አክብራችሁ እዚህ ስብሰባ ላይ በመገኘታችሁ አመሰግናለሁ። የትምህርት ቤታችን መምህር የሆነው አቶ አየለ ላይ ክስ ቀርቦ እንደነበር ታውቃላችሁ። ይህንንም ጉዳይ ለማጣራት የተቋቋመው ኮሚቴ ለረጅም ጊዜ ጉዳዩን ሲያጣራ ከቆየ በኋላ የውሳኔውን ሀሳብ ለትምህርት ቢሮ አስተላልፎ ነበር። የትምህርት ቢሮውም ጉዳዩን ተመልክቶ የውሳኔ ሀሳቡን አጽድቋል። በዚህም መሰረት አቶ አየለ ከስራው ተባሯል። ይህ ውሳኔ ትምህርት ቤታችን በጾታዊ ትንኮሳና ጥቃት ላይ ያለውን አቋም ያሳያል። ይህም ማለት ማንኛውም መምህር ከተማሪዎቹ ጋር ተገቢ ያልሆነ ግንኙነት መሞከርም ሆነ መፈጸም እንደማይችል ነው። ትምህርት ቤታችን ከዚህ አይነቱ ተግባር የጸዳ እንዲሆን የበኩላችሁን አስተዋጽኦ እንደምታደርጉ እምነቴ ነው። አስተያየት ካላችሁ ለመቀበል ዝግጁ ነኝ። የትምህርት ቤቱን አስተዳደር ኮሚቴ ማመስገን እፈልጋለሁ። ሴት ተማሪዎች እንዲህ አይነቱ ችግር ሲደርስባቸው ወጥተው መናገር መጀመራቸውን ማበረታታት አለብን። ልክ ነው። ተማሪዎች እንደዚህ አይነት ችግር ሲያጋጥማቸው ሳይፈሩ የሚያሳውቁበት የአሰራር መዋቅር እንዘረጋለን። እሺ ዛጋ። ይህ ጥሩ ሀሳብ ነው፣ ግን ደግሞ አንዳንድ ተማሪዎች ይህንን ክፍተት ተጠቅመው አስተማሪዎቻቸውን የሚያጠቁበት ሁኔታ እንዳይፈጠር መጠንቀቅ ይኖርብናል። ያላግባብ መምህራን የሚከሱና ሊያጭበረብሩ የሚሞክሩ ተማሪዎችን በቸልታ የሚታለፉ አይሆንም። ለዚህም ነው እንደዚህ አይነት ጉዳዮች ሲፈጠሩ ኮሚቴ አቋቁመን በጥሞና የምንመለከተው። ለተፈጻሚነቱም የሁላችንም እገዛ ተገቢ ነው። እሺ እዚህ አጥቅ። ወይ ዛሪታ፣ የምንወደው ፈገግታሽ እኮ ነው ተመልሶ የመጣው። እሙዬ፣ የነበርኩበትን ስቃይ ያወቅሽ። እናንተና ቤተሰቦቼ ባትኖሩ ምን ይውጠኝ ነበር እንዴ? ከትምህርቴም እኮ ነበር አጉል መሆኑ። ሳራ፣ እንኳን ደስ አለሽ። አመሰግናለሁ። ማንቲ፣ በቃ ለምን ነው ዝም አልክ? አየለ ተዋረደብህ አይደል? እኔ እኮ ከበፊቱም ጥፋተኛ መሆኑን አውቄ ነው። እባክህ ተው እንጂ። ከወረዳው ትምህርት ቢሮ ግልባጭ ደርሶ ነበር እንዴ? እንዴት ነው የሁሉ ሳቅ? ይህን ይህ ደስ ብሎን ነው። አየለ እኮ ተባረረ። አረ በናትሽ! ወይኔ ደስ ሲል! ይሄ ሊያሰማኝ ነው በዚህ በኩል ያሳለፈኝ። ሳሪታ ግጭ ይበላል። ይህ በጣም ደስ ብሎኛል። በቀለም ላናፈሰው ወሬ አብሮ መቀጣት ነበረብን። አንተ እንደው እዚህ ስትቆም ትንሽ የማይዘን። አንቺ ልጅ አብዝተሸዋል፣ ብታርፍ ይሻልሻል። በቃ ለወደፊቱ ግን ትምህርት ይሆነ። እውነቱን ሳታጣራ ዝም ብላ አታውራ። በቃ ተውኝ። ማንቲ እንሂድ። አረ እኔም ልጅ እናቴና ፋሲልን እስከማገኝ በጣም ቸኩያለሁ። አረ ሳሪታ፣ የደስ ደሳን ዘፍንም አትይጅም። አሪታ፣ እሺ፣ አንድ ሁለት ሶስት። ክረምቱ ሳያልፍ በጋ አይመጣም፣ ያልዘራም ሊያጭድ አይወጣም። ለሁሉም ጊዜ አለው አይደል፣ በአግባብ ለመደላደል። የመስቀል ወፍ ካኔ ጋራ አይን ቢሻለያቸው፣ ጸደይ ነው እንጂ ምን ቢለፋ በጋ አይደለም ወቅታቸው።
ይቅርታ ዳይሬክተር ሰብለ፣ ስራ ላይ ነሽ ወይስ ማውራት እንችላለን? ችግር የለም አቶ ሽብሩ፣ ቁጭ በል። እሺ። የትምህርት ቤታችን ስም በእንዲህ አይነት ወራዳ ተግባር በመነሳቱ አዝኛለሁ። መምህር ሽብሩ፣ ትምህርት ቤታችን ይህን ጉዳይ ተከታትሎ ፍትህ ለማግኘት በመቻሉ መኩራት ነው ያለብን። እሱማ እውነት ነው። በእውነቱ ዳይሬክተር ሰብለ፣ ይሄ አየለ የሚባል ሰው በጣም አሳስቶኛል። እኔ ስከራከር የነበረው እኮ እውነት አለው ብዬ ነበር። ይገባኛል አቶ ሽብሩ፣ ግን ደግሞ ለወደፊቱ ተማሪዎቻችንን ከእንደዚህ አይነት ጥቃት መከላከል እንዳለብን ሁሉ መምህራን ላይም አግባብ የሌለው ክስ እንዳያቀርቡ ተማሪዎቻችንንም ልንቆጣጠር ይገባል። አዎ አቶ ሽብሩ፣ እንዲህ አይነት ነገር ሲፈጠር ኮሚቴ አቋቁመን ጉዳዩን የምንከታተለው የመምህራንን ደህንነት ለመጠበቅ ነው። እንዴ ኖክ፣ ቤት አብረን እንሂድ ስለ ጉዳይ አለኝ ብለኛል ነበር። ደስታዬ፣ አንድ ነገር ቃል ግቢልኝ፣ እንዳትቆጭኝ እሺ? እንዴ ምንድን ነው እሱ? ይሄን ሚሃው እስኪ ከፈች። ቆቆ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 ቆ
የት ነው ያየሽው? እኔ ማንተ ለማስደሰት ብዬ ልገዛ ሄጄ ነበር። ተይዟል ስላለችኝ ነው የተመለስኩት። አንተ ራስህ ነው የመረጥከው? አዎ፣ የኛዎችን ይዤ ሄጄ እነሱ ናቸው ያማረጡኝ። ወደድሽው? በጣም በጣም የወደድኩት። የእኔ ፍቅር ውድድድ ነው የማደርግ። ኧረ ቀስ ሰርጉ ሳይደረግ እንዳልሞትብሽ። አመቅሽኝ እኮ።